ትናንትና ፍሪ ፋየር እንጨውት ብዬ ላይቭ ላይ ጠይቂያችሁ ነበር ብዙዎቻችሁ እና ወደ ላይ አላችሁ አልቻላችሁም ራሳችሁን መቆጣጠር ነው የከበዳችሁ እና በቃ ሁላችሁም ወደ ላይ እያላችሁ ነበርና በቃ አይዞን የሆነ ፈሳሽ ነገር ሰዱበት ይሻላችኋል በማለት የዛሬውን ቪዲዮ እንጀምራለን ማለት ነው ዛሬ ደግሞ ሪአክት እናረጋው ምን ላይ ቢሆን ጥሩ ነው ፍሪ ፋየር ላይ ነው እና አንድ ዩቶር የሚባል ልጅ ዩቶር ኤፍኤፍ ያው ኢትዮጵያዊ ነው እና የሱ ቻናል ላይ የፍሪ ፋየር ጌም ፕሌይ ተለቀዋልና እሱ ነው ሪአክት እናረጋበት ማለት ነው ዛሬ ኦልሞስት ወደ 7000 ምናምን ቪው አለው ከአንድ አመት በፊት ነው የለቀቀውና how to play free fire ብሎ ነው የለቀቀው ስለዚህ እስቲ ኮድደልለት ላይክ እናረጋግለታለን ማለት ነው ካልወደደለት ደግሞ ኮሜንት ላይ ወገቡን ብለን እንወጣለን ጋይሶች እስቲ ከተመቻችሁ ላይክ መስጠት እንዳትረሱ ለኔ ቻናል ደግሞ አዲስ ሆናችሁ ሰዎች ሰብስክራይብ ማድረግ ትችላላችሁ ወደ ቪዲዮ yo people ስሜ ዮሐንስ ይባላል ፍንዳታው ተመችቶኛል በጣም ደስ ይላል እነት ያለና አሁን free fire የሚባል ጌም ነው የምጫወተው እዚህ ላይ ይታያችኋል አሁን እስቲ ፍሪ ፋየር የሚባል ጌም ካላወቃችሁ ዳውንሎድ አድርጉት አይፎን ላይ አይኦኤስ ላይ አይኦኤስ ላይ ማለት ሁሉ ሞባይል ላይ አለና 500 ሚሊዮን ዳውንሎድ አለ ስለዚህ ዳውንሎድ አድርጉት አዎ ኤዲቲንግሽ ግን ያስልጣል ማለት ነው በጣም ደስ ይላል ትራሷ ላይ አልጋዋ ላይ ድቅ ብላ ምንም ነው ይቀርጻችሁ ማለት ነው ይቻማት ማለት እሺ አሁን እንጀምር ይሄ በርሙንዳ የሚባል እዚህ ጋር እጫታለሁ እሺ እንጀምር አዎ ያኔ ፍሪ ፋየርን ማለት ነው ብዙዎቻችሁ እንጫወት እያላችሁኝ በቃ ይሆነ አልመጣልኝ ምን ለምን ነገር ግራፊክሱ ያን ያህል አልመሰጠኝም እና ሲ ሪአክት እናርግበትና ከተመቸን ወይ ብዙዎቻችሁ ላይክ እና ኮሜንት ሼር ምናምን ብዙ ቪው ካለው ይሄ ቪዲዮ እንጫወታለን ግን ፍሪ ፋየር መጫወት አንፈልግም የምትሉ ሰዎች ካላችሁ እስቲ ኮሜንት ላይ አስቀምጡልኝ ዲስላይክ እንዳታረጉት ቪዲዮውን ያው ወደታች ዝቅ ያረጋዋል ግን ኮሜንት ላይ ንገሩኝ መጫወት ማትፈልጉ ሰዎች ካላችሁ ግን እንሞክር እንይለት እስቲ 7000 ምናምን ቪው ነው ያረኩት ሶሎ ማለት ለብቻ ነው የምትጫወተው ማለት ነው ለብቻ መጫወት ትችላለህ 7000 ምናምን ለብቻ መጫወት ትችላለህ ከጓደኞች ጋር መጫወት ትችላለህ ከፈለገው ሰው ጋር መጫወት ትችላለህ ኢንቫይት አድርገህ ማለት ነው ስለዚህ ዳውንሎድ ጓደኞች ዳውንሎድ እንዳያረጉት ግን ንገራችሁ ማለት ነው ትንሽ አተኳኩሱ ነው ይደብራል እንጂ ይሄ ማሁን መጨረሻ ላይ ከሆንክ አንተ ነው የምታሸንፈው ማለት ነው ኦብቪየስሊ ባትሪው አልኩ ታያችሁ ማሪዮ 300 ባ 133 አለው እኔ 3ኛ ነኝ 31 ብቻ ነው የሚገርመው 31 ምን ነው 31 አስረዳን አሸንፈው ነው 50 ሰው እስካሁን እየኖረ ነው አሁን እንዳለገላቸው እና እኔ መጨረሻ ያለሁኝ አሸንፋቸዋለሁ ይዘጣል እስከነ ድመቱን ይዘለለው ለኔ መለሰልኝ ይመስለኝ ነው ሼቱ ጋር ልረድ እኔ ኮን ግራፊክስ በጣም የሚያስጠላኝ ነው ስለዚህ አም ሶሪ ጋይስ አሁን እሺ ጉድ ለማያዝ ነው ግን እሺ ግራፊክሱ እሺ ይሁን ቴኒቲ እናርገው ቴኒቲ አው ወንድም እዛ ጋር ስለሆነ ምን ችግር የለም እሺ ኢግኖራል ኢግኖር ተደርጓል እሺ ኢግኖራል ደስ የሚለው አይፎን ላይ ይሄን ጌም መጫወትም ደስ የሚለው ግራፊኩ በጣም ስለሚያምር ደስ ይላል እሺ ይሄ ሂሊንግ ይባላል ሂል ታደርጋለህ ስትሸጎጥ ፎርናይት የምታከውን ስትሻጎጥ ነው ያለው አም ሶሪ ያለው እንደዛ ነው ይሄ ሂሊንግ ይባላል ሂል ታደርጋለህ ስትሸጎጥ ሽትሽጉት what let's go አመጣሹ ትንሽ እንደ ፎርናይት በጣም አያምርም ግን ለሞባይል በጣም የሚያምር ጌም ነው ብዬ ነው ማስበው ኖ ለሞባይልማ እንትን በጣም ፐብጂ ያምራል ቀጥሎ በጀም አሁን ግን አፔክስ በልጦታል አትፉ ሰላት አይደለ አናንፈራ right ጎበዝ አይደለም እዚህ ጌም ላይ እሺ ጉጤ እንደሚታያችሁ ያው ቢጫ ናት ታምራለች እና ሴት ነው አቫታሪ ምክንያቱም ወንድም ያው ልቀመጥ ያ ንጉስ ነኝ let's go ብጃን ቻም ያረጋ ወንድማችን
መዝለል ትችላላችሁ፣ መቀመጥ ትችላላችሁ፣ መሽከርከር ምናምን በቃ ያው ደስ ይላል። ይሄ ጌም ዳውንሎድ አርጉት በቃ። I want to see like ስታኩስ ስናይፐር ፓርሊንት ይታገኛል። አላሳያችሁ ስናይፐር አያችሁታ? ኤሚንግ ነው የሚደብረው ነገር ማለት ነው። ያሳ አገኘሁት እናሳያችሁ። አይታችሁታ? ራሱ ነው የሚተኩስላችሁ። ብራንድ ማለም የለኝም። ማለም ያማ አለህም አለም ካርል እንደው አርብና አትሽ የታባሽ ልትይኝ የታለሽ? አንተ ጠፋች። እዚህ ከታንከር ውስጥ ነው። እዚህኛው ቤት የተደች? እዚህኛው ቤት ውስጥ ነው የምትሄደው? እዚህኛው ቤት ውስጥ ነው? እሱ ቤት ውስጥ ባለጊ ነኝ ነኝ። ረሰው እየተኮሰ ነው። ማፑ ላይ እንደምታያችሁ ሰው አለ ማለት ነው። ስናይፐርሽ ነው ጫዋ። ስናይፐር ነው ጫዋ። ከዚህ በዚህ ሰዓት ስናይፐሩን ካልተ ያገደል ቢያ አይ ስናይፐሩን ነበር መጠቀም የነበረበት ማለት ነው። ባለጊ የታባሽ ነው መዘውጭ ፕሬዘንቴሽን ከመጡ በኋላ ሽጉጣቸውን ምናምን ያላቸው ነው ቃም መሰጥ ይችላል። ያ እንደዛ ነው የምፈልጉ ከሆነ ኮሜንት ታች ያለ እንደ PUBG ምናምን ምናምን እንደዛ ነው የምፈልጉ ከሆነ PUBG ምናምን እሱን ስነኩት ሊንኩን ዳውንሎድ ማድረግ ይችላል። ቆይ ግን guys this is Free Fire Max ነው እናንተ ዳውንሎድ አድርገስትልኝ የነበረው Free Fire Max ነው ወይስ ኖርማሉ Free Fire ነው የተጫወተው? ያ በጣም ሺት ነው እንትኑ ግራፊክሱ። አም ሶሪ አልተመቸኝም ግራፊክሱ። ግን እስቲ ወይ ማክስ ከሆነ እስቲ ማክስን ለብቻው ቼክ አድርገዋለሁ። አይው አይው የ ናይስ ናይስ ጋይ ማድረግ አለባችሁ የናይታችሁ ይሃውና ገደልኩታ በስናይፐር አከሩ። አይታችሁታል አይታችሁታል። ሰብስክራይብ ማድረግ አለባችሁ። አዎ ፕሬዘንቴሽንሽ ግን ነው የሚመስጠው። ካሜራማኔ ሚኪ ይባላል። ያው እና እሱ ነው ካሜራ የሚያደርገኝ። ሰብስክራይብ አድርጉት እሱ ነው። ያ ምን ነገራቸው? ስሙ ማይክል ይባላል። ልናገር ስል ማይክ ነው አለ። ከዛ በቃ ሰብስክራይብ አድርጉት። ምንድነው ሰብስክራይብ እናርገው ወይ ቻናሉን አልተናገረም ወይስ ማይክል ብለን ሰርች አድርገን ሰብስክራይብ ነው እናረጋው? ኮዲዋዋ ይባላል። ዲስክሪፕሽን ላይ እናስቀምጣላችኋለን። አዎ ዲስክሪፕሽን ላይ እናስቀምጣችኋለን። አዎ እሱ እንዳለ። እሺ በቃ ዛሬ ፉል ጌም ነገ እናርግላችኋለን። ነገ እናሳያችኋለን። ምታሸንፍ መስሎኝ ነበር ወነን ለመናገር። ግን ፍሪ ፋየር ማክስ ሊዮ ማክስ የውጭ አገሮችን ጌም ፕሌይ ሊላቸው እስቲ ፍሪ ፋየር ማክስ ነው ጥራቱ ነው ያታለ ምን አይልም ምሮ ማሽተው የሆነ ነገር ስኖርት አላረገም። ዋት ቆንጨረ ይዟል እንዴ? ሁሉም ሰው ድመት አለው እንዴ? ስንት ሰው ገላለች እስካሁን? 6 ሰው። አም ሶሪ በጣም መጣለው። የሽጉጣ ተኳኩሱ ነው ይሄን ጌም ማለት ነው። ሽጉጣ ተኳኩሱ በጣም ደባሪ ነው። ዋት እንቅልፍ ይነሳል ነው ለምንና PUBG ናት ጮቱ። ግን አሁን PUBG ከባድ ሆኗልና አልፈርድባችሁም ወደዚህ ከመጣችሁ። እስቲ አንድ ኪል ነኝ ላይ ቃሪ ኪል ኢዚ ቺቲንግ እየተቆመለት እንትኑ ደስ ያለ አኒሜሽኑ ነው ያልተመቸኝ። ጌም እስቲ እናንተ ይመቻችኋል ፍሪ ፋየር ማክስ ራሱ ያን ያህል አይደለም የተጋነነ አይደለም። እስቲ ስንት ሰው አላችሁ ኮሜንት ላይ እና ላይክ በማድረግ ንገሩኝ። ዲስላይክ ማንንም ሰው እንዳያደርግ ያው ቪዲዮን ስለሚገለው ወዳችኋለሁ ጋይስ። ቴንክ ዩ ዲድረስ ላይ ስላያችሁኝ። እስቲ አስተያየታችሁን ንገሩኝ። እኔ ፍሪ ፋየር ያን ያለ አይደለሁም ግን ልጁ ፕሬዘንቴሽኑ በጣም ተመችቶኛል። በጣም ፕሬዘንቴሽንሽ ይመቻል እና ቀጥይበት አይልሻለሁ አልፍ አልፍ ቪዲዮ ምለቂ ከሆነ። ወዳችኋለሁ ጋይስ። አሁን የሚመጡ ቪዲዮዎች አሉ ከነሱ መርጣችሁ ኢንጆይ አድርጉልኝ።